ሰላም ጤና ይስጥልን የባርኮት መዝናኛ ቻናላችን ተከታታዮች ይህ የባርኮት የዜና ሰዓታችን ነው። በአዲስ አበባ ህገወጥ የመሬት ወረራ ላይ የወጣው ሪፖርት አሰተኛ ነው ሲሉ የቀድሞ ምክትል ከንቲባ ምላሽ ሰጡ። ባለፈው ሰኞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ከተማ ከቅርብ ጊዜ ወዲህ በተለያዩ ክፍለ ከተሞች እየተባባሰ የመጣ የመንግስታዊ መዋቅሮች ድጋፍ ያለው ህገወጥ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሃዊ እደላ እንዳለ ባካሄድኩት ጥናት ደርሼበታለሁ ሲል ማስታወቁ ይታወሳል። የቀድሞ አዲስ አበባ ምክትል ከንቲባና የአሁኑ የማዕድን ሚኒስቴር ሚኒስትር ኢንጂነር ታከለ ኡማ በቀጥታ የኢዜማን ጥናት ባይጠቅሱም ምላሻቸውን ሰጥተዋል። ኢንጂነር ታከለ በፌስቡክ ገጻቸው ላይ ባሰፈሩት መልእክት የመሬት ወረራን በተመለከተ ከመጀመሪያው ቀን ጀምሮ እስከ መጨረሻው ዓለት ድረስ ጠንካራ የሆነ እርምጃ ስንወስድበት የቆየንበት ጉዳይ ነው ብለዋል። ኢንጂነር ታከለ አክለውም ለ20 ሺህ አርሶ አደሮች የተሰጡ የኮንዶሚኒየም ቤቶችን በተመለከተ ከአንድ ዓመት ተኩል በፊት በካቢኔ የተወሰነና እየተተገበረ መሆኑን በዚሁ መልእክታቸው ላይ አስፍረዋል። ተግባሩ በይፋ የተከናወነ መሆኑን በማንሳትም ከመሬታቸው ላይ ተፈናቅለው በዝቅተኛ ስራ ላይ ተሰማርተው የነበሩ 67 ሺህ አባወራዎች እንደነበሩ በመጥቀስ ከእነርሱ መካከል የከፋ ችግር ላይ ለወደቁት 20 ሺህ ኮንዶሚኒየም መሰጠቱን አንስተው ተግባሩንም ቢያንስ እንጂ የሚበዛ አይደለም ብለዋል። በተጨማሪም በዚህ ተግባራቸው እንደሚኮሩ ገልጸው በግፍ የተገፋን በግፍ ከመሬቱ የተፈናቀለን አርሶ አደር መካስ ያኮራናል ነው ያሉት። ኢንጂነር ታከለ በፌስቡክ መልእክታቸው ኢዜማን ባያነሱም አንድም ቀን በግፍ ለተፈናቀሉ አርሶ አደሮች የመቆርቆር ስሜት አሳይቶ የማያውቅ ቡድን ዛሬ አርሶ አደሮችን ጉዳት ለተቀባይነት ማግኛ መጠቀሚያ ሲያደርገው ማየት ብለዋል። በተጨማሪም በአሰተኛ መረጃ ድካማችንና ስራችንን ለማጠልሸት ቢሞከርም ስራችን ይናገራልና ፍርድ የህዝብ ነው ሲሉ መልእክታቸውን አጠቃለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ከተማ ከቅርብ ጊዜ ወዲህ በተለያዩ ክፍለ ከተሞች እየተባባሰ የመጣ የመንግስታዊ መዋቅሮች ድጋፍ ያለው ህገወጥ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሃዊ እደላ እንዳለ ባካሄድኩት ጥናት ደርሼበታለሁ ብሏል። ፓርቲው እዚህ ውጤት ላይ ለመድረስ ያስቻለውን ጥናት ያደረገው ከህብረተሰቡ የመሬት ወረራና ህገወጥ የቤት እደላን አስመልክቶ የተሰጡ ጥቆማዎችና በተለያዩ መገናኛ ብዙሃን የቀረቡ ዘገባዎች መሰረት በማድረግ ኮሚቴ አዋቅሮ ባደረገው ምርመራ መሆኑንም ጠቅሷል። በተለያዩ መንገዶች በተደረጉ የመረጃ ማሰባሰቢያ ዘዴዎች ኢዜማ በተጨባጭ አረጋግጫለሁ እንዳለው ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና ህገወጥ የጋራ መኖሪያ ቤቶች እደላ ተደርጓል ብሏል። በዚህ መልኩ የተያዙ ቦታዎችም ህጋዊ ይዘት እንዲኖራቸው የሚያስፈልጋቸው ሰነዶች እንደተዘጋጁላቸው እንደደረሰበት የሚገልጸው የፓርቲው የጥናት ውጤት የከተማው አስተዳደር አካላትም ይህን ሂደት እንደሚያውቁም ጠቅሷል። ኢዜማ በጥናቱ ላይ የከተማው አስተዳደር እያየና እየሰማ በህገወጥና በተደራጀ መልኩ በወረራ የተያዙ ቦታዎች በፍጥነት ካርታና ፕላን ተሰርቶላቸው ለሶስተኛ ወገን በሽያጭ ተላልፈዋል፣ በማህበርና በግል ለማምረቻና ለንግድ አገልግሎት እንዲውሉም ተደርገዋል ብሏል። የጋራ መኖሪያ ቤቶችን በተመለከተም የከተማው አስተዳደር ባወጣው ደንብ መሰረት በምንም መስፈርት የቤት ተጠቃሚ ሊሆኑ የማይገባቸው ግለሰቦችና ቡድኖች ቤትና የነዋሪነት መታወቂያ ተሰጥቷቸዋል ሲል በጋራ የመኖሪያ ቤቶች በኩል አሉ ያላቸውን የአሰራር ችግሮችም ጠቅሷል። ጥናቱ እንዳለው በከተማዋ የተለያዩ አይነት ህገወጥ የመሬት ወረራ ተግባራት እንደተከናወኑ አመልክቶ እነዚህም በጅምር ቤት ስም ከባለ ይዞታዎች ህጋዊ ባልሆነ መንገድ በመግዛት ግንባታ የማካሄድ፣ ባዶ መሬቶችን በቡድንና በግለሰብ ደረጃ በማጠር እንዲሁም ለሌላ ወገን የማስተላለፍ፣ በተጨማሪም በመንግስት መዋቅር ውስጥ በተዘረጋው ሰንሰለት በጥቅም ተጋሪነትና በዝምድና ሰፋፊና ቁልፍ ቦታዎችን መያዝ በከተማዋ ውስጥ መታየቱን ገልጿል። ፓርቲው በጥናት አገኘሁት እንዳለው በመሬት ወረራው ላይ ግንባር ቀደም ተሳታፊ የነበሩት ሰዎች ቦታዎቹ ከዚህ ቀደም የቤተሰቦቻችን ናቸው፣ በቂ ካሳ ሳይከፈለን ከቦታችን ተነስተናል የሚሉ ግለሰቦችና ወረራ የተፈጸመባቸው አካባቢ ላይ የሚገኙ የክፍለ ከተማና የወረዳ ኃላፊዎች እና ፈጻሚዎች ናቸው ብሏል። ጨምሮም በተደራጀ መልኩ የተፈጸመው የመሬት ወረራ በመንግስት ስልጣን ላይ ያሉ አመራሮች የተሳተፉበት እንደሆነና ግለሰቦች፣ ቡድኖችና አደረጃጀቶች መሬቱን ወረው እንዲይዙ አመቻችተዋል፣ የመንግስትንም ስልጣን ለህገ ወጥ ተግባር ከለላና ሽፋን እንዲሆንም አድርገዋል በማለት ጠቅሷል። ከዚህ ባሻገርም ፓርቲው ያደረገው ጥናት የጠቀሳቸው የመንግስት አካላት ህገ ወጥ የሆኑ የግንባታ ካፈቃዶች፣ ካርታና ልዩ ልዩ ሰነዶችን ለማይገባቸው ግለሰቦችና ቡድኖች በማዘጋጀት ህገ ወጥ ድርጊቶቹ ህጋዊ መስለው እንዲቀርቡ ከፍተኛ አስተዋጽኦ አድርገዋል በማለትም ከሷል። የህገ ወጥ የመሬት ወረራ ተግባር በከተማዋ አዲስ አለመሆኑን ያመለከተው የኢዜማ ጥናት አሁን በአዲስ አበባ ከተማ ከተስተዋለው ጋር ሲነጻጸር በዚህ ደረጃና ፍጥነት የተስፋፋበት ጊዜም አልነበረም። በአሁኑ ጊዜ የተከሰተው የመሬት ወረራ የተከናወነባቸው ስፍራዎች ስፋት ከፍተኛ ከመሆኑ በላይ ወረራው የከተሞችን አረንጓዴ ቦታዎች፣ የወንዝ ዳርቻዎች እንዲሁም ለመሰረተ ልማት አውታር ዝርጋታ በፕላን የተከለሉ ቦታዎችን ያካተተ በመሆኑ የጉዳቱ መጠን ከፍተኛ ነው ብሏል። ጥናቱ የጋራ መኖሪያ ቤቶችን አሰጣጥ በተመለከተ የመንግስት ህገወጥ ተግባር በግልጽ ታይቷልን ብሏል። ለዚህም ኢፍትሃዊ ህጎችና መመሪያዎችን በማውጣት ህጋዊ ባልሆነ መንገድ ህጎችና ደንቦችን በማሻሻል ለካቢኔውና ለከንቲባው
በተሰጠ ልዩ ስልጣን ከንቲባውም ሆነ ካቢኔያቸው ቤቶችን እንደፈለጉ እንዲያድሉ ምክንያት ሆኗል ሲልም ጠቅሷል። በዚህም የአዲስ አበባ ከተማ አስተዳደር ኢፍትሃዊ በሆነ መልኩ ፈጽሞ ኮንዶሚኒየም ቤቶች ለማይገባቸው ግለሰቦችና ቡድኖች ቤት የማስተላለፍ ተግባር እንደፈጸመና እየፈጸመ መሆኑንም አረጋግጠናል ብለዋል። ከዚሁ ጋር በተያያዘም የኦሮሚያ ክልል የመንግስት ሰራተኞች ካሁን ቀደም ቦታና ኮንዶሚኒየም የተሰጣቸው ቢሆንም በአሁኑ ወቅት ደግሞ ድጋሚ በአዲስ አበባ የጋራ መኖሪያ ቤቶች እየታደላቸው መሆኑን እንዳረጋገጡም ጠቅሰዋል። በዚህ መሰረትም ከኦሮሚያ ክልላዊ መንግስት ቢሮዎች ሳር ቤት አካባቢ ከሚገኘው ጽህፈት ቤት ሁሉም የተመዘገቡ ሰራተኞች በሰኔ ወር ላይ በሺዎች የሚቆጠሩ ቤቶች የድልድል ዕጣ ይወጣላቸው ሲሆን ሁሉም ሰራተኞች የኮንዶሚኒየም ብሎክ ቁጥርና የቤቱን ቁጥር በስማቸው ተረጋግጦ የተሰጣቸው ሲሆን የነዋሪነት መታወቂያም የተዘጋጀላቸው መሆኑም ተገልጿል። ጥናቱ ጨምሮም የጋራ መኖሪያ ቤቶች ህንፃዎች ውስጥ የተሰሩ የንግድ ቤቶችን በተመለከተ የልማት ተነሻ አርሶ አደሮች ልጅና የልጅ ልጅ ተብለው በግፍ ስለመታደላቸው፣ በእግር ኳስ ደጋፊነት ስም ለተሰባሰቡ ማህበራት መከፋፈላቸው ተጨባጭ ማስረጃዎች ተገኝተዋል ሲል በሪፖርቱ ላይ ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአዲስ አበባ ከተማ ውስጥ ተከስቷል ስላለው ህገወጥ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሃዊ ደላን በተመለከተ ጥናት አድርጎ ያገኘውን ውጤት ይፋ ባደረገበት ዘገባው ላይ መደረግ ስላለባቸው የማስተካከያ እርምጃዎች የመፍትሄ ሐሳብም አቅርቧል። አዋሽ 3 የኃይል ማመንጫ ጣቢያ በጊዜያዊነት አገልግሎቱን አቋረጠ። አዋሽ 3 የኤሌክትሪክ ኃይል ማመንጫ ጣቢያ በጊዜያዊነት አገልግሎት ማቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በኢትዮጵያ ኤሌክትሪክ ኃይል የአዋሽ 2 እና 3 ኃይል ማመንጫ ጣቢያዎች ስራ አስኪያጅ አቶ ዲሳሳ ገልሜሳ በጣቢያው ላይ የጎርፍ መጥለቅለቅ በማጋጠሙ ከቅዳሜ ነሐሴ 23 ቀን 2012 ዓ.ም ጀምሮ ጣቢያው ለጊዜው አገልግሎት ማቋረጡን አስታውቀዋል። በአዋሽ ወንዝ ላይ እየተከሰተ ያለው ጎርፍና የእንቦጭ አረም በቆቃ በአዋሽ 2 እና 3 የኃይል ማመንጫ ጣቢያዎች የወደፊት ጣፈንታ ላይ ትልቅ ስጋት ሆኗል ብለዋል። በአዋሽ ወንዝ ሙላት የተነሳ ከቆቃ ግድብ ከሐምሌ 15 ቀን 2012 ዓ.ም ጀምሮ በሰከንድ 60 ሜትር ኪዩብ ውሃ ሲለቀቅ የቆየ ቢሆንም የሚገባው የውሃ መጠን በየጊዜው እየጨመረ በመሆኑ ከግድቡ የሚለቀቀው የውሃ መጠንም አሁን ላይ በሰከንድ 625 ሜትር ኪዩብ ውሃ መድረሱን ኃላፊው ተናግረዋል። በዚህም ባለፉት 49 ዓመታት አገልግሎት ሲሰጥ የቆየውና 32 ሜጋዋት የማመንጨት አቅም ያለው የአዋሽ 3 ኤሌክትሪክ ኃይል ማመንጫ ጣቢያ በውሃ መጥለቅለቅ አደጋ ምክንያት ላልተወሰነ ጊዜ አገልግሎት መስጠት አቁሟል ነው የተባለው። እንዲሁም ከተርባይን ወለል እስከ ተርባይን ሮተር ማገናኛ ዘንግ ድረስ ያሉት የኤሌክትሮ መካኒካል እቃዎች በውሃ በመዋጣቸው የጉዳቱን መጠን ለማወቅ እንዳልተቻለም አቶ ዲሳሳ ተናግረዋል። በተመሳሳይ የአዋሽ 2 የውሃ ኃይል ማመንጫ ጣቢያ የውሃ መቀበያ በእንቦጭ አረም በመዘጋቱ ከሐምሌ 23 ቀን 2012 ዓ.ም ጀምሮ አገልግሎቱ እየሰጠ እንደማይገኝ የተገለጸ ሲሆን ችግሩን በጊዜያዊነት ለመፍታት አረሙን በኤክስካቫተር የማንሳት ስራ እየተከናወነ መሆኑን ተገልጿል። አቶ ዲሳሳ በአዋሽ ተፋሰስ ላይ የሚገኙ የቆቃ የአዋሽ 2 እና 3 ኤሌክትሪክ ኃይል ማመንጫ ጣቢያዎች የሚገጥማቸውን ተፈጥሯዊ ችግር በዘላቂነት ለመፍታት የቅንጅት ስራ ያስፈልጋል ማለታቸውን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመለክታል። በአዋሽ ተፋሰስ ላይ የተገነቡ ሶስቱም የኃይል ማመንጫ ጣቢያዎች በድምሩ 107 ሜጋዋት ኤሌክትሪክ ኃይል የማመንጨት አቅም እንዲኖራቸው ተደርገው የተሰሩ ናቸው። በመጪዎቹ ሳምንታት ኢትዮጵያን ጨምሮ በምስራቅ አፍሪካ ሀገራት ከፍተኛ መጠን ያለው ዝናብ ይጠበቃል ተባለ። የምስራቅ አፍሪካ የአየር ንብረት የልዕቀት ማዕከል አስታውቋል። በተለይም በአብዛኞቹ ሰሜን ምዕራብ ኢትዮጵያና ሰሜን ምዕራብ ደቡብ ሱዳን አካባቢዎች ከ200 ሚሜ በላይ የሆነ ከባድ ዝናብ እንደሚጠበቅ ማዕከሉ አሳስቧል። በደቡባዊ ሱዳን፣ በምዕራብና በማዕከላዊ ኢትዮጵያ፣ በምዕራባዊ ኤርትራ፣ በሰሜን ምስራቅ ሶማሊያ፣ በምዕራብና ማዕከላዊ ደቡብ ሱዳን፣ በሰሜን ኡጋንዳ አንዳንድ ክፍሎችና በምዕራብ ኬንያ ደግሞ ከ50 እስከ 200 ሚሜ የሆነ መካከለኛ ዝናብ እንደሚጠበቅ ነው የተነገረው። እንዲሁም በማዕከላዊ ሱዳን፣ በደቡብ ኢትዮጵያ፣ በጅቡቲ፣ በደቡባዊ ኤርትራ፣ በሰሜንና በደቡብ ሶማሊያ፣ በምዕራብ ኬንያ፣ በማዕከላዊና በደቡባዊ ኡጋንዳ እንዲሁም በምስራቅና ደቡብ ታንዛኒያ አንዳንድ ክፍሎች ላይ ከ50 ሚሜ በታች የሆነ ቀላል ዝናብም ይጥላል ተብሎ ይጠበቃል። በአብዛኞቹ ታንዛኒያ፣ ብሩንዲ፣ ሩዋንዳ፣ አብዛኛው የምስራቅና የሰሜን ኬንያ፣ የመካከለኛው ሶማሊያ፣ የደቡብ ኢትዮጵያ አንዳንድ ክፍሎች፣ ደቡብ ምስራቅ ደቡብ ሱዳንና ሰሜን ሱዳን ውስጥም ደረቃማ የአየር ሁኔታ ይጠበቃል ተብሏል። በሰሜን ምስራቅና ምዕራብ ኢትዮጵያ፣ በሱዳን ማዕከላዊና ደቡባዊ ክፍሎች፣ በኢትዮጵያ ሱዳን ድንበር ተሻጋሪ አካባቢዎች፣ በሰሜን ምዕራብ ደቡብ ሱዳንና በሰሜን ምስራቅ ሶማሊያ በጣም ከባድ ዝናብ ይቀጥላል ተብሎ ነው የሚጠበቀው። በሌላ በኩል የሙቀት መጠንን በተመለከተ በሰሜን ሱዳን፣ በኤርትራ፣ በሰሜን ምስራቅ ኢትዮጵያ አንዳንድ ክፍሎች፣ በጅቡቲና በሶማሊያ ሰሜን ምዕራብ ጠረፍ ባሉ ክልሎች
32 ዲግሪ ሴንቲግሬድ በላይ ከፍተኛ ሙቀት ይጠበቃል። በምስራቅ ኢትዮጵያ፣ በሶማሊያ፣ በሰሜን ምዕራብና በምስራቅ ኬንያ፣ በሰሜን ኡጋንዳ፣ በምስራቅ ሩዋንዳና በብሩንዲ እንዲሁም በምዕራብና ምስራቅ ታንዛኒያ መካከለኛ የሙቀት መጠን ከ20 እስከ 32 ዲግሪ ሴንቲግሬድ ይጠበቃል። ከደቡብ እስከ ሰሜን ኢትዮጵያ፣ ከማዕከላዊ እስከ ምዕራብ ኬንያ ክፍሎች፣ ከደቡባዊ ኡጋንዳ፣ ከምዕራብ ሩዋንዳ፣ ከምዕራብ ብሩንዲና ከመካከለኛው እስከ ደቡባዊ ታንዛኒያ ክፍሎች ከ20 ዲግሪ ሴንቲግሬድ በታች የሆነ ዝቅተኛ የሙቀት መጠን እንደሚጠበቅ ተዘግቧል። ግብርና ሚኒስቴር በኮሮና ቫይረስ የሚጠቁ ሰራተኞች ቁጥር መጨመሩን ተከትሎ ሰራተኞቹ እስከ መስከረም ድረስ በመኖሪያ ቤታቸው ሆነው እንዲሰሩ አደረገ። የኮሮና ቫይረስ በኢትዮጵያ በየጊዜው ተጠቂዎች ቁጥር እየጨመረ በመምጣቱ በዚህ ምክንያት የጽኑ ህሙማን ክትትል የሚያስፈልጋቸው ሰዎችና በቫይረሱ ምክንያት ህይወታቸውን የሚያጡ ዜጎች ከጊዜ ወደ ጊዜ እየጨመረ መምጣቱን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዕለታዊ መረጃ ያስረዳል። ቫይረሱ ወደ ኢትዮጵያ በገባበት ወቅት በርካታ የመንግስት ተቋማት ሰራተኞቻቸውን ከቫይረሱ ለመጠበቅ የተለያዩ እርምጃዎችንም ወስደዋል። ሰራተኞች በአመት ረፍትና በሌሎች መንገዶች መኖሪያ ቤታቸው እንዲቆዩና በኢንተርኔት አማካኝነት ስራዎቻቸውን እንዲያከናውኑ ማድረግ ከተወሰዱት የመከላከያ እርምጃዎች መካከል ተጠቃሽ ናቸው። ይሁንና ስራዎች የግድ መቀጠል ስላለባቸው በርካታ የመንግስት ተቋማት ሰራተኞቻቸውን ወደ ቢሮ እንዲገቡ በማድረግ ወደ ስራ እንዲመለሱ አድርገዋል። ከነዚህ መንግስታዊ ተቋማት መካከል የግብርና ሚኒስቴር አንዱ ሲሆን ወቅቱ የግብርና ስራዎች የሚከናወንበት ወቅት በመሆኑ ረፍት ላይ የነበሩ ሰራተኞቹን ወደ ቢሮ እንዲገቡ አድርጎ ቆይቷል። ይሁንና ሰራተኞች ወደ ቀድሞ ስራዎቻቸው ከተመለሱ በኋላ በቫይረሱ የሚጠቁት የሰራተኞቹ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የተቋሙ ሰራተኞች አስረድተዋል። ስማቸው እንዳይጠቀስ የፈለጉ የተቋሙ ሰራተኞች እንደተናገሩት እስካሁን ድረስ 70 ሰራተኞች በቫይረሱ ተጠቅተዋል። በቫይረሱ ከተያዙ ሰራተኞች መካከልም የግብርና ሚኒስትሩ አቶ ዑመር ሁሴን የጥበቃና ፕሮቶኮል ሰራተኞችንም ይጨምራል። አቶ ዑመር ሁሴን ጠባቂዎቻቸው በቫይረሱ መጠቃታቸው በምርመራ መረጋገጡን ተከትሎ ራሳቸውን አግለው በቤታቸው ቆይተው አሁን ላይ በተደረገላቸው ምርመራ ከቫይረሱ ነፃ መሆናቸውንም ተሰምቷል። በቫይረሱ የተያዙ ሰራተኞች ቁጥር መጨመሩ ያሳሰበው ሚኒስቴሩም ካሳለፍነው ሳምንት ጀምሮ ከውጭ ንግድ ጋር የተያዙ አስቸኳይ ስራዎችን ከሚያከናውኑ ውስን ሰራተኞች ውጪ ቀሪዎቹ በቤታቸው እንዲቆዩና ስራቸውን በኢንተርኔት እንዲያከናውኑ ማድረጉም ተገልጿል። የግብርና ሚኒስቴር የኮሚኒኬሽን ዳይሬክተር አቶ አበራ ለማ በበኩላቸው 90% የሚኒስቴሩ ሰራተኞች ስራቸውን በመኖሪያ ቤታቸው ሆነው እያከናወኑ መሆኑን ገልጸው በቫይረሱ የተጠቁ ሰራተኞች ቁጥር መረጃ እንደሌላቸው ተናግረዋል። ክብራትና ክብራን የቻናላችን ተከታታዮች ዜናዎቻችንን ከወደዳችኋቸው ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብነታችሁን አጠናክሩ።